ለምሳሌ ሰው ሁለቴ ነው የሚፈጠረው። በእኛ ሃይማኖት እዚህ ጋር ነግራቸዋለሁ፣ ሁለቴ ነው የሚፈጠረው። እኔ አሁን ከህንድ ድንቅ በመጀመሪያው ውልደቴ ህንድ ተፈጥሬ ያለው በመጀመሪያው ውልደቴ ህንድ ተፈጥሬ ያለው የልጆች እናት ሆኜ ሴት ሆኜ ተፈጥሬ ያለው ህንድ ሁለት ሀገር ሁለቴ ነው። ሁለት ሁለቴ ነው። አሁን ለምሳሌ የሚሊኒክ ሚስት ጣይቱ በመጀመሪያ ጣይቱ ሆና ተፈጠረች፣ በሁለተኛው ጀዋር ሆና ተፈጥራለች። እሷ ነች ጀዋር የሆነችው በእኛ በፍቅር ሲዘው ኦ ያ ሁለት ሲሊክ ባለቤት የነበሩት ጣይቱ ሞቷል። አሁን ጀዋር ሆኖ ተፈጠሩ ነው የምትለው? ሰቶ ናቸው ጀዋር ሆነ በእኛ አራት ሃይማኖት። አስተያየት አድርግልን፣ አስተያየት በቃ የመጨረሻው እውነት ነው የምነግርህ። ሁለት ጊዜ ፍጥረት አለ በእኛ።